በኢትዮጵያ በተለያዩ አካባቢዎች የጫት መሸጫ መበራከታቸው አምራች ዜጋ የሚባሉት ወጣቶችን ከስራ ይልቅ በሱስ ተጠምደው እንዲያሳልፉ አድርጓቸዋል። በተለይ ደግሞ በሀገሪቱ በጫት ላይ የወጣ ጠንካራ ሕግ አለመኖሩ ወጣቶቹም ሆኑ የጫት ተጠቃሚዎች በነጻነት እንዲጠቀሙ እንዳደረጋቸውና ይህም ጉዳዩን እንዳባባሰው ባለሙያዎች ለአርቲስት ቲቪ ተናግረዋል። ተጨማሪ አለን። ጫት በውስጡ ከአርባ በላይ የሚሆኑ ንጥረ ነገሮችን ያካተተ ሲሆን በተለይ ካቲንና ካቲነን የተባሉ ንጥረ ነገሮች የሰው ልጅ በተፈጥሮ ከሚኖሩት የደስታና የመነቃቃት ስሜት በበለጠ የሚያነቃቃና የአይን ብሌንን ከተለመደው ጊዜ የሚያሰፋ ንጥረ ነገሮችን በውስጡ ይዛል። ወጣት ግርማ በየነ የ27 ዓመት ወጣት ሲሆን ጫትም ሆነ ሌሎች አደንዛዥ እጾችን መጠቀም ከጀመረ 9 ዓመት እንዳሳለፈ ይናገራል። ወጣቱ የአደንዛዥ እጾችን በመጠቀሙ ያሳደረበትን ጉዳትም ገልጾልናል። ብኝ ተጽዕኖ አንደኛ ሜንታሊ በቃ ሞራል ልናጣ አድርጎኛል። ከሰዎች የመገለልና በቃ እንትን የማድረግ ስሜት ፈጥሮብኛል። ሁለተኛ ራሴን እንዳልጠቅም ቤተሰቤንም እንዳልጠቅም አድርጎኛል። ሶስተኛ አንድ ስራ እሰራ ነበረ፣ ከስራም እንድባረር ያንን ስራ ኢፌክቲቭሊ ጥሩ ሆኜ እንድሰራም አላደረገኝም። መጨረሻ ላይ ማባረሩኛል። ከስራ እንድባረርም ተደርጊያለሁ። በዚህ ምክንያት አሁን ፊዚካሊ ሊኖረኝ የ26 27 28 ዓመት ልጅ ሊኖረው የሚገባውን ፊዚካል እንትን የለኝም። በጣም ጫጭት ያለው ኢቭን የኔ ታናናሾች ከኔ በጣም በልጠው ሰውነታቸው ደህና ነው ለማበቃ፣ ግን እኔ ፊዚካሊ ጎርቶኛል። ጫት ውስጥ ያሉ ንጥረ ነገሮች ለጊዜው የሚያነቃቁና ከተለመደው የሰው ልጅ ማሰብ ችሎታን የሚጨምሩ ቢሆንም ከጊዜ ብዛት ግን የደም ግፊት፣ የአፍና የጨጓራ ካንሰር፣ የአንጀት መቁሰል፣ ድብርትና ከማህበረሰብ መገለልን ያስከትላል። ብሎም የወሲብ ፍላጎትንም ሆነ የምግብ ፍላጎትን መቀነስና ያላግባብ ክብደት መቀነስ እንደሚያስከትል ነው በአማኑኤል የአይምሮ ህሙማን የአይምሮ ሕክምና ባለሙያ ዶክተር ኤልያስ ኃይሌ የተናገሩት። ከሰውን ከማንቀዊ ደግሞ ሳይኮ ስቲሙላንት የሚባለው በህክምናው ነው። በአማርኛ ምናልባት አእምሮን ከማንቃት ጋር አነሰሪ በሆነ መንገድ ከማንቃት ጋር የተያያዙ ነገሮች፣ ለምሳሌ በጣም ዩፎሪክ ይሆናሉ። በጣም ከባድ የሆነ ደስታ እንዲሰማቸው፣ በጣም ኤግዛይተብል እንዲሆኑ ሊያደርጋቸው ይችላል። ከዛ ውጭ ግን ምናልባት ይሄ የመረበሽ ስሜት፣ የመቁረጠን ስሜት ይፈጥራል። ይሄ አንደኛው እሱ ነው። ከዛ ውጭ ግን ቅድም ያልኩሽ ሰውን የመጠራጠር ፓኖ ያልኩሽ ቅድም ሰውን የመጠራጠር ነገር ሰው እንዲህ ሊያደርገኝ ነው ወይ ሊጎዳኝ ነው ወይ ደግሞ የተከታተለኝ ነው ብሎ ማሰብ ሊሆን ይችላል። በኢትዮጵያም ገበሬዎች ያላቸውን መሬት ወደ ጫት ማሳነት ቀይረው ኑሯቸውን መስርተው እየኖሩ እንደሆነ እንዲሁም የጫት ንግድ ላይ የተሰማሩ ሰዎች ቁጥርም ከጊዜ ወደ ጊዜ የተበራከተ መምጣቱን ብሎም ጫት እንደ ነውር ይታይ የነበረባቸው አካባቢዎች ሳይቀሩ ቀዳሚ የጫት አምራችና ተጠቃሚ እንደሆኑ መረጃዎች ይጠቁማሉ። ለዚህም በኢትዮጵያ ሌሎች አደንዛዥ እጾች ላይ ጠንካራ ሕግ እንዳለ ሁሉ ጫት ላይ ያለው ሕግ መለሳለሱ ሰዎች በነጻነት ጫት እንዲጠቀሙ አድርጓቸዋል ሲሉ የመድኃኒትና ምግብ ቁጥጥር ባለስልጣን የሕግ ባለሙያ አቶ ዳግም አለማየሁ ይናገራሉ። ጫትን ሕገወጥ ፕሮዳክት እንደሆነ የሚደነግግ ሕግ የለንም በሀገር ደረጃ ማለት ነው። ስለዚህ ያን የሚከለክል ህግ ማዕቀፍ ባለመኖሩ ምክንያት እንዳልሽው በቁጥጥሩ ረገድ እርስ በርሱ የሚጣረስ ነገር ይታያል። ሽያጩ ሳይከለከል ነገር ግን አንድም ሁለትም ሆኖ ተሰብስቦ የመቃምና ማስቃመያ ቤቶችን የመከልከል ሁኔታዎች አሉና እሱ መጣረሱ ይታያል። ያው መጣረሱም እንግዲህ እኔ በዋናነት ራሱን የቻለ የጫት ቁጥጥር የህግ ማዕቀፍ ሊኖረን ባለመቻሉ እየመጣ ነው ብዬ ነው። ለዚህ መፍትሄው ጫትን ሙሉ በሙሉ ማገድ ሳይሆን የተለያዩ ስልቶችን በመጠቀም የጫት ገበያውን መቆጣጠር ይቻላል ይላሉ ያነጋገርናቸው ባለሙያዎች። ጫትን እንደ መሽጠቱ ችግር እንደሌለው አውጀሽ፣ ግን ማስቀያ ቤቱን መከልከል የበለጠ ሲስተሙ በጣም እንዲረቅ የሚያደርግ ነገር ነው። ለምሳሌ ሰዎች ተደብቀው እንዲቀሙ በይፋ እንዳይቅሙ የሚያደርግ። ከዛ ውጭ ግን ሰውን ደግሞ ከሰው በተገለልሽ ቁጥር የበለጠ ስትረሱ እየጨመረ ነው የሚሄደው። ለምሳሌ ያንን ለመፈለግ ብታደርጊው ጥረት ሌላ ወንጀል ውስጥም ሊገፋፋ ይችላል። ስለዚህ እኛ አንደኛ ምናልባት ያው ፖሊሲ ሜከሮች የህክምና ባለሙያዎችን በማካተት በዚህ ጉዳይ ላይ በጣም ጠንካራ የሆነ ህግ ቢወጣ የተሻለ ለውጥ እናገኛለን ብለን እናስባለን፣ አሁን ባለበት ሁኔታ ማለት ነው።
ተጠቃሚነቱን ዲማንዱን ፍላጎትና አቅርቦቱን ሊቀነስ የሚችል የህግ ማዕቀፍ ወይም ደግሞ ሙሉ ለሙሉ ክልከላ ከማድረግ ለምሳሌ የጫትን ከፍተኛ ታክስ በመጣል እንዲሁም ዲዩቲዎችን በመጣል የህግ ማዕቀፍ ቢወጣና ወደፊት ደግሞ ቀስ እያለን ወደ ሙሉ ለሙሉ ክልከላው ብንገባ ጫት በቅርቡ የውጭ ምንዛሬ በማስገኘት የሀገሪቱን ኢኮኖሚ እየደገፈ ያለ መሆኑ ይታወቃል። ነገር ግን በተቃራኒው ጫት ከሚያስገኘው ኢኮኖሚያዊ ጥቅም ይልቅ ያለው ማህበራዊ ቀውስ የሀገሪቱ ራስ ምታት ሆኗል። የጤና ሚኒስቴር እንዳለውና ከተሳካለት በያዝነው አመትም አልኮልና ሲጋራ ላይ እንዳወጣው አይነት ጠንከር ያለ ህግ ጫት ላይ እንደሚያወጣ ከአራተኛው ሀገር አቀፍ የጤና ጉባኤ ሰምተናል። ጫትን የሚቆጣጠረው ህግ እንደተባለው በፍጥነት ከወጣና በአግባቡ ተፈጻሚ ከሆነ እንደ ወጣት ግርማ በየነ ያሉ ወጣቶችን ከጤና ማህበራዊ ኢኮኖሚያዊ ቀውስ መታደግ ይቻላል።